ቻት ጂፒቲ ኢትዮጵያ ውስጥ ሆነን እንዴት መክፈት እንችላለን? ሰላም እንዴት ናችሁ? ውድን የተከበራችሁ የማክቤል ቴክ ቤተሰቦች፣ በዛሬው ቪዲዮአችን ኢትዮጵያ ውስጥ ሆነን ያለምንም ቪፒኤን የኢትዮጵያን ስልክ ቁጥር ተጠቅመን እንዴት ቻት ጂፒቲ መክፈት እንደምንችል ማሳያችሁ ይሆናል። ከዚህ በፊት እንደምታውቁት ቻት ጂፒቲ ኢትዮጵያ ውስጥ እንደማይሰራ ታውቃላችሁ። መጠቀም ከፈለጋችሁም ደግሞ ቪፒኤን ወይም የውጭ ሀገር ስልክ ቁጥር እንደሚያስፈልግ ታውቃላችሁ። በዛሬ ቪዲዮአችን ግን ያለምንም ቪፒኤን ያለምንም ውጭ ሀገር ስልክ ቁጥር ቻት ጂፒቲን አክሰስ ማድረግ እንደምንችል አሳያችኋለሁ። እንደምታውቁት ቻት ጂፒቲ ብዙ ጥቅሞች አሉት። ኮዶችን ማጻፍ ትችላላችሁ፣ የዩቲዩብ ስክሪፕቶችን ማጻፍ ትችላላችሁ፣ ለአፕወርክ ፕሮፖዛሎችን ማጻፍ ትችላላችሁ። ተማሪ ከሆናችሁ ደግሞ የፈለጋችሁትን ጥያቄ ጠይቃችሁ ማሰራት ትችላላችሁ። ቀጥታ ወደ ቪዲዮ። ይህን ቻናል ሰብስክራይብ፣ ይህ ቪዲዮ ከተመቻችሁ ላይክ ማድረጋችሁ እንዳትረሱ። የተመቻችሁን ብራውዘር መጠቀም ትችላላችሁ። እኔ ክሮም ስለሚመቸኝ ክሮም እንጠቀማለሁ። ክሮም ውስጥ ትገቡና chat .openai.com ብላችሁ የመጀመሪያውን ትነካላችሁ። ከዛ በኋላ ሎጊን ኦር ሳይን አፕ ብሎ ያመጣልናል። ሳይን አፕ እንላለን። ይሄው አምጥቶልናል። ክሬት ዩር አካውንት ይላል። እዚህ ጋር ኢሜይላችሁን አስገብታችሁ ፓስወርድ አስገብታችሁ ኮንቲኒው ማለት ትችላላችሁ። ግን ታች ላይ ኮንቲኒው ዊዝ ጉግል የሚለውን እጠቀማለሁ ማለት። ከዛ አንድ ኢሜይል ትመርጡለታላችሁ። ከዛ ዩዘር ኔማችሁንና በርዝ ዴታችሁን ታስገባላችሁ። ይሄው እንደምታዩት ሰው እንደሆንን ለማወቅ ቬሪፋይ እንድናደርግ ፓዝሎችን አምጥቷል። ከዛ ወደ እጁ አቅጣጫ አዙረን እናስቀምጣለን ማለት። ይሄው እንደምታዩት ጨርሰናል። ቬሪፊኬሽን ኮምፕሊት ብሏል፣ እያመጣልን ነው። ይሄው እንደምታዩት በሚገርም ሁኔታ ተከፍቶልናል ማለት ነው። ይሄው እንደምታዩት ቻት ጂፒቲ 3.5 ነው። 4 ቻት ጂፒቲ ፎርን ከፈለጋችሁ ከፍላችሁ ማስከፈት ትችላላችሁ። አሁን ግን የፈለጋችሁትን ነገር ጠይቃችሁ ይሄው ማግኘት ትችላላችሁ። በኢትዮጵያ የሚሰራ ያለምንም ቪፒኤን ያለምንም የውጭ ሀገር ስልክ ቁጥር የሚሰራ ኢትዮጵያ ውስጥ አክሰስ ያለው ቻት ጂፒቲን አሁን መጠቀም እንችላለን ማለት ነው። ይህን ቻናል ሰብስክራይብ ማድረግ እንዳትረሱ። ይመቻችሁ።